ሰላም ቤተሰብ እንዴት ናችሁ? አሁን ደግሞ ጀፓኔል እንዴት ክሬት እንደሚደረግና ጀፓኔልን ወደ ኮንታይነር ክላስ ላይ JFrame ላይ እንዴት አድ እንደምናደርገው ፕላስ ጀፓኔል ላይ ሌሎች ስዊንግ ኮምፖነንቶችን እንዴት አድ እንደምናደርግ እናያለን ማለት ነው። ቲዮሪቲካሊ ያየነው ነገር ነው። አሁን ባለፈው ወደ ሰራነው ፕሮጀክት እንሂድና እዛ ፕሮጀክት ላይ እየሰራን ላሳያችሁ። ይህ ባለፈው ክሬት ያደረግነው ባዶ ፍሬም ነው። ለማየት አረና አድርጌ ላሳያችሁ አንዴ። ይህ ፍሬም ነው፣ ምንም ነገር የሌለው ባዶ ፍሬም ነው። እዚህ ፍሬም ላይ ምን ጨምራለሁ? ፓኔል ክሬት አድርጌ ፓኔሉ ወደ ፍሬሙ እንግዲህ ባለፈው አስተውል ከሆነ ይሄኛው ሚድል ሌቭል የሚባል ኮንታይነር ነው ፓኔል፣ ፈርስት ደግሞ ቶፕ ሌቭል የሚባለው ፍሬም ነው። ስለዚህ ወደ JFrame አድ ላድርገው ማለት ነው። ስለዚህ ምን ላድርግ? አንድ እንትን ክሬት ላድርግ። ጀፓኔል ካፒታል HP ጀፓኔል ፓኔል ለባለው ስሙን ኒው ጀፓኔል ዳን ይህም ፓኔል አድ ላድርገው። አድ ያርኩለት ማለት ነው። ዚስ ላይ ማለት አሁን ኮንስትራክት ማድረግ እዚህ ጋር ዚስ መጠቀም ይችላል፣ ኦር ይሄን ማጥፋት ይችላል። ኮንስትራክተር ላይ ነው ያለሁት፣ ዲሞ የሚለው ኮንስትራክተር ላይ ነው ያለሁት። እሺ አሁን ወደ እንትኑ አድኗል ማለት ነው። ፓኔል ወደ ፍሬሙ ፓኔል ዶት ሴት ባክግራውንድ ለምሳሌ ከለር የለው ነው ተቀይረው ዶት ሌላ ግሪን ዳርክ ግሪን እስኪ የከለር ስለምወደው ነው ወይዘው። እሺ ሴት ባክግራውንድ ዘን እዚህ ፓኔል ላይ ደግሞ ሌሎች ለምሳሌ ቴክስት ፊልድ ልጨምር። ሌብል ዘን ቴክስት ፊልድ JLabel JLabel ኮንስትራክተር ኢምፒቲ አለ፣ ስትሪንግ የሚወስድ አለ። እዚህ ጋር ስትሪንግ ለምሳሌ ኢንተር ቴክስት ሄር ኢኒሻል ቫልዩ ይህ JLabel ኢንተር ቴክስት ሄር የሚል ነው ማለት ነው። እሺ ቴክስት ፊልድ ደግሞ ተለበል ቴክስት ፊልድ ቴክስት የምናስገባበት TXTF ለበለው እዚህ ኳልስቱ ይሄኛው ደግሞ ኒው ቴክስት ፊልድ እዚህኛው ደግሞ ኮንስትራክተሩ እዚህም ምንድነው የሚወስደው ኤምፒቲ ያለ እዚህ ጋር ስትሪንግ ይወስዳል። ለምሳሌ ዶት ቴክስት የሚል ፕላስ ሶስተኛ ደግሞ ስትሪንግ እና ነምበር ኦፍ ኮሎንስ ኢንቲጀር እዚህ ጋር ይወስዳል። ይህ ኮንስትራክተር ነው። ለማንኛውም የሚፈልገው ኢምፒቲ ነው 16 ነምበር ኦፍ ኮሎን 16 የሆነ ነው የሚፈልገው። ሌላ ደግሞ በተን ክሬት ላድርገው BTN ነው በተን በተን ዘን የበተኑ ቴክስት እዚህ ጋር ክሊክ ይሁን። አሁን እነዚህ ሶስቱ JLabel የቴክስት ፊልድ እና JButton ምንድናቸው? ኢንዲቪጁዋል ክላስ ናቸው። እነዚህን ኮምፖነንቶች ወደ ፓኔሉ መጨመር አለብን። ምንድነው የምጠቀመው ሜትድ አድሜትድ ፓኔል ዶት አድ ሜትድ ደን እዚህ ጋር የሚገባው ኮምፖነንት ነው።
ኮፒ ፔስት አድርገው ሶስቱን አስገባቸው። ሌብሉ ገባ ዳን ቴክስት ፊልድ ላስገባ ዛን በተኑ ላስገባ ሌአውት ማናጀሩ እዚህ ጋር ምን ማጻፍኩለትም ስለዚህ ጃፓኔል ባይ ዲፎልት ፍሌ ላውት ነው የሚጠቀመው ወደ ጎን ከግራ ወደ ቀኝ ደረድርልኛል ማለት ነው። አዳም ፋይል ለምን ነው እንደዚህ አጭር ሆነ ያመጣችው? ሳይዙን ለምንድን ነው ያለያዘው? ፓክ የሚለው ሜተድ ምንድነው የሚያደርገው? እነዚህ ኮምፖነንቶች ከፍሬሙ ሳይዝ ፊት እንዲያደርጉ ነው የሚያደርግልኝ። ባጠፋው ግን እዚህ ጋር ያለው ሳይዝ ይመጣልኛል። እሱን ማየት እንችላለን። ይሄኛው ቀረንም ያለው ላጥፋውና እሱን እንጂ ፓክ ጠፍቷል። ፓክን ኮሜንት አድርጌ ረን ፋይል ስለው ይሁን 500 በ400 ሳይዝ ይመጣል። እያችሁ 500 በ400 ሳይዝ መጣ ማለት ነው። ይህ በብላክ የምታዩት ዳርክ ግሬው ምንድነው? ጃፓኔሉ ላይ ኢንተርቴክስት ሄር የሚለውን ጄሌብል እዚህ ጋር ጄቴክስት ፊልዱ እንደው ሳይዙ ስንት ይሆን? ጄቴክስት ፊልድ ሳይዙ ስንት ነው? 16 ኮሎን ኤንድ ክሊክ ሚ የምትለው በተን ሁሉም አንድ ላይ እዚህ ጋር መጡ ማለት ነው። ይህ ወደ ፓኔል እንዴት አድርገን ነው ኤሌመንቶችን ኦር ስዊንግ ኮምፖነንቶችን አድ የምናደርገው የሚለው እዚህ በተናል። ሌላ እዚህ ላሳያችሁ የምፈልገው ነገር አለ። ይህን በተን ክሊክ አድርገው ምንም ነገር የሚፈጠር የለም። ምንም የሚፈጠር ነገር የለም። ምክንያቱም ይህን ክሊክ ሲያደርግ ኢቨንት አለ። የሆነ ኢቨንት ትሪገር እያደረግኩ ነው። ያን ኢቨንት ሃንድል አላደረግኩት። በተን ሲነካ አክሽን ሊስነር የሚባል ኢንተርፌስ አለ። በሱ ይህን ኢቨንት ሃንድል ማድረግ አለብኝ። ኢቨንት ሃንድል የሚቀጥ አሳያችኋለሁ ማለት ነው። እስካሁን ያየናቸው ነገሮች እነዚህ አድሜትድ፣ ሴት ዲፎልት ኮሎን፣ ሴት ሎኬሽን፣ ሴት ሳይዝ፣ ሴት ባክግራውንድ ምናምን የሚባሉት ነገሮች ጃቫ ኤፒአይ ስንት ዶክሜንቴሽን ላይ ማግኘት ይችላል። በጣም ብዙ ሜትዶች ሊሚትድ ነው። በጣም ብዙ እነሱ እንድታነቡ ነው የምመክራቸው። አመሰግናለሁ። በሚቀጥሉት ቪዲዮዎች ደግሞ ሞር እነዚህን ኢቨንት ሃንድሊንግ የሚባሉት ነገሮች እናያለን ማለት ነው። ቴንክ ዩ